ሰላም ክቡራን የቪዲዮችን ተከታታዮች፣ በዚህኛው የቲቶሪያል ክፍል የምናየው አውቶካድ ሲሆን በባለፈው ክፍል ስለ አውቶካድ ፕላን መርጠን በፒዲኤፍ መልክ ፕላን ያለቀለት ፕላን ለመጽደቅ የተዘጋጀ ፕላን መርጠን እንዴት መስራት እንደምንችል እያየን ነበር። እሱንም ከግራውንድ ፍሎር ጀምረን ነበር። ግራውንድ ፍሎራችንን ካስታወሰን ይህንን የተወሰነ ሰርተን ነበር ያቆም ነው። ከዛ ቀጥለን የምናየው ይሆናል ማለት ነው። ስለዚህ ወደ እንትናችን ወደ ድሮይንጋችንን ከፍቼዋለሁ። እዚጋ እንደምታዩት አውቶካድ ፋይሌ ክፍት ነው። ሶ ኮለናችንን፣ ወላችንን፣ ግሪዳችንን ሰርተን ነበር ያቆምነው። አሁን ደግሞ በርና መስኮታችንን መስራት እንጀምራለን ማለት ነው። ስለዚህ በርና መስኮት ከመስራታችን በፊት ለበርና ለመስኮታችን ሌየር መስራት አለብን። ስለዚህ ሌየር ላይ እንሄዳለን። ሌየር ላይ ክሊክ እናደርግና ሌየራችን ላይ ዊንዶ እና ዶር የሚባሉ አዲስ ሌየሮችን የምንሰራ ይሆናል ማለት ነው። ስለዚህ እዚህ ጋር እያየን በራችንንና መስኮታችንን ማስቀመጥ መቻል አለብን። ለምሳሌ እዚህ ጋር ከዚህኛው ጥግ 96 የሚርቅ ምናልባትም ከሴንተር ቱ ሴንተር ይሁን አይሁን የሚለውን ሙቭ አድርገን በደንብ ማየት እንችላለን። እዚህ ጋር ካያችሁት እሱ የሚያሳየን ከዚህ ከመጨረሻው ከኮለን ኤጃችን እዚህ መስኮታችን እስከሚጀምርበት ድረስ ያለው 96 ሳንቲም ነው ብሎናል። ስለዚህ እዚህ ጋር መተን መጀመሪያ አንድ ወል እንፍጠር። ሌላ ወል ኦኬ፣ አንድ አለን እዚህ ጋር የተፈጠረ እሱኛውን ዊንዶን በለው ደብሊው አይ ኤን ልበለው ለአሁኑ። ሌላው ነጭ የነበረውን ደግሞ ከለር የተለየ ከለር ለመጠቀም ለሞክር፣ እንዲሁም አዲስ የፈጠርኩትን ደግሞ ዶርም በለው። ከዛ እችኛዋን ደግሞ እንደዚህ አይነት ከለር ነገር ለማድረግ እንሞክረው። አይ ቲንክ ከኮለን ጋር ሊመሳሰል ስለሚችል ሌላ አይነት ከለር ከተቻለ ማይመሳሰል ቢሆን ይመረጣል። ስለዚህ ሌላ አይነት ከለር ላርገው። ከዛ ስጨርስ ኦኬ እለዋለሁ ማለት ነው። ከዛ በኋላ ለምሳሌ እዚህ ጋር አንድ መስኮት አለን። ስለዚህ እዚህ ጋር እናስቀምጣለን። ይህም መስኮት ከፈለግን ውጭ ላይ እንስራት መጀመሪያ። ስለዚህ እዚህ ጋር ካያችሁት መስኮታችን ከዚህ ጫፍ እስከዚህ ጫፍ ክፍተቱ ወይም ዊድዙ 380 ነው ብሎኛል። ስለዚህ እዚህ ውስጥ የሚገባ ስለሆነ ይሄ ደግሞ ወሉ ደግሞ 20 ሳንቲም ስለሆነ ላይናችንም 20 ሳንቲም ነው የሚሆነው። ይሄ ወደ ታች 20 ሳንቲም ነው። 20 ኢንተር እናደርጋለን። ሶ እዚህ ጋር በወል የሰራሁት ቀስቷል ክፈትና ወደ ዊንዶ እንቀይራት። ዊንዶ ካረግን በኋላ በዚህ ጋር ወደ ታች 20 ነው፣ 20 ብለን ኢንተር እናርግ። እቻትና መስኮታችን ከዛ በኋላ ከዚህኛው ጫፍ ደግሞ እስከዚህኛው ጫፍ ክፍተቱ ወይም ዊድዙ ደግሞ 380 ነው። ስለዚህ ኦፍሴት ማድረግ እችላለሁ። ኦፍሴት የምትለው ነክቼ 380 ያለዋለሁ ኢንተር። ከዛ በኋላ ከዚችኛው ጫፍ ወደዚህ ሳረገው እንደምታዩት ይሰራልኛል 380ን። ከዛ አንድ ላይን ፈጠርና ከዚህ መሀል ለመሀል አንድ ላይን እንደዚህ ያስቀምጣለሁ። ከዛ ወደ ላይና ወደ ታች በሁለት ሳንቲም ኦፍሴት እናደርገዋለሁ ማለት ነው። ያው ብዙ አይነት የመስኮት አሰራር ቢኖርም ይሄ ብዙ ዩዥዋሊ ኮመን ነው። ሁለት ሳንቲም ብለን ወደ ላይ እንደገና አሁንም ወደ ታች አንድ ደግሞ በንጨምር አንድ ወደ ላይና አንድ ወደ ታች መጨመር እንችላለን። እንደምታዩት አስቀምጫለሁ። ስጨርስ ከፈለግኩኝ ሬክታንግልም መስራት እችላለሁ ላዩ ላይ። ከዚህ ተነስቼ ይሄኛው መስራት ይቻላል፣ እንደዚህም ችግር የለውም። እንደዚህ አይነት መስኮት ካስቀመጥኩ በኋላ እዚህ ጋር ቦታዬን አዘጋጅለታለሁ ለሱ። ስለዚህ እዚህ ጋር ሳዘጋጅለት ካስተዋልን እዚህ ጋር ከዚህ ከኮለን ኤጃችን ወደዚህ 96 ነው ስለተባለን እዚህ ጋር ጀስ ከፈለግም በፖሊ ላይንም ሊሆን ይችላል ወይ በሆነ ነገር ምልክት ለመስጠት ነው። ከዚህ ወደዚህ እያሳየ ነው 96 ብለን መጻፍ እንችላለን። 96 ብለን ኢንተር ብናደርገው ያሳየናል ራሱ። ለጊዜው እንደዚህ ላርገው። ከዛ መስኮታችን መጥቶ እዚህ ጋር የሚገጠም ይሆናል ማለት ነው። ስለዚህ ይህንን እዚህ ጋር መጣና እንዳለ ሰሌክት አድርጌው ሙቭ ማድረግ እችላለሁ። ከፈለኩ የላይኛውን ከፈለኩ የታችኛውን ከሁለት አንዱ መውሰድ እችላለሁ። የታችኛውን ልውሰድ ለሆኑ ኦርቶን ላጥፋ። ኦርቶን ካጠፋው በኋላ እዚህ ጋር መጣና እዚህ ጋር ምትቼ አስቀምጠዋለሁ ማለት ነው። እንደምታዩት እዚህ ጋር ምትቼ ቁጭ ሳረገው ይቀመጥልኛል ማለት ነው። እንደምታዩት እዛችን ፓርት ማጥፋት እችላለሁ። አሁን ቼክ ለማድረግ ብንለካ ዳይሜንሽን ብለን ሊኒየር ከዚችኛዋ ጥግ እስከዚህ ድረስ ስንት መሆን አለበት? 96 መሆን አለበት። ይሄ ትክክል ነው።
ሌላኛው በዚህኛውም ሳይድ ብናረጋግጥ ቼክ ብናደርገው በዚችኛዋ ጥግ የወጣችው አይ ቲንክ እዚህም ጋር ስለሌለች ችግር የለውም። ግን ያው እዚህ ጋር የተወሰነ ተርፏል ማለት ነው እኛም ጋር። ስለዚህ በእንደዚህ አይነት መንገድ በቀላሉ ማስቀመጥ የምንችል ይሆናል መስኮታችንን ማለት ነው። እንደምታዩት ከፈለጋችሁ ይሄ ሪክታንግል ፓርቱን አጥፍታችሁ እንደዚህ አይነትም ፓርት ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ ላይክ እንደዚህ ማድረግ ትችላላችሁ፣ ችግር የለውም እሱ። ሌላኛው እዚህ ጋር ያለውን ጨርሰናል። ከዛ በኋላ ደግሞ ወደዚህ አካባቢ ብንመጣ በር አለን እዚች ጋር። እዚህ ጋር ካስተዋላችሁት ወል አለን፣ ከዛ ደግሞ እዚህ ጋር በር አለን። ስለዚህ ይሄ እዚችኛዋ ግሪድ ቱ ፕራይም አካባቢ ጋር በር አለኝ፣ ይሄን ማወቅ እችላለሁ። ከዚህኛው ኮለን ኤጃችን ከጫፉ ወደዚህ 45 ነው ተብለናል። ስለዚህ እዚህም ጋር ተመሳሳይ ከዚህ ወደዚህ 45 መሰሪያ ይሆናል። ስለዚህ በቀላሉ ላይንልና ሚጠፋ ላይን ነው። በኋላ ላይ ከዚህ ወደዚህ ቀስ እያልኩ እየሄድኩኝ እንደምትዩት 45 ብዬ ጽፋለሁ። 45 ብዬ ከጻፍኩ በኋላ ቦታውን አግኝቶልኛል። ወርቶልና ጀስት እንደዚህ አድርጌ ያስቀምጣለሁ። ከዚያ እቺን ካስቀመጥኩኝ በኋላ እዚጋ እንደምታዩት ኦልሬዲ እቺን ቦታ አግኝቼላታለሁ። ከዚያ ይህን በር እሰራለሁ። በሩ ካያችሁት 90 ሳንቲም ነው ዊድዙ ተብላችኋል። ስለዚህ እቺንም ውጭ ላይ ብሰራት 90 ሳንቲም ዊድዝ ያላትን በር እዚህ ጋር ላይን እልና እዚች ጋር 90 ሳንቲም ብሰራ 90 ኢንተር እላለሁ። ከዚያ በኋላ እዚህ ላይ አርክ ነው የምሰራው። ስለዚህ እዚች ጋር አርክ የምትላለችን አርክ የምትለዋን ክሊክ እናደርጋለን። እዚህ ጋር አርክ የምትለዋን ክሊክ ካደረግን በኋላ ከታች ስፔሲፋይ ስታርቲንግ ፖይንት ኦር አርክ ይለናል። እኛ ደግሞ ሴንተር ፖይንት ነው የምንሰጠው። ስለዚህ ሲ ብለን ኢንተር እንለዋለን፣ ሴንተር ፖይንት ማለት ነው። ከዛ ክፍተቱ የበሬ ከዚህ ጫፍ እስከዚህ ጫፍ ነው ራዲየሱ ብዬ ክሊክ ወደዚህ አቅጣጫውን ሳሳየው እንደምታዩት በሬን ይሰራልኛል ማለት ነው በቀላሉ መንገድ። ስለዚህ በእንደዚህ አይነት መንገድ በራችን እናስቀምጣለን። ከዛ ከፈለጋችሁ እዚች ጋር እንዲ የተደረበችዋን በሁለት ሳንቲም መስራት ትችላላችሁ። እቺን ሁለት ሳንቲም ወር አራት ሳንቲም ማድረግ ትችላላችሁ እንደ ስፋቱ እያያችሁ። ለምሳሌ እኔ አራት አድርጌው ኢንተር ኦፍሴት ብዬ ከዚህ ወደዚህ ሳረገው በቀላሉ እቺን በር እዚህ ጋር ያለችዋን ማስቀመጥ እችላለሁ ማለት ነው። ከዛ እቺን ካስቀመጥኩኝ በኋላ እዚህ ጋር ቅድም እንዳለው 40 ሳንቲም እዚህ ጋር ገብቷል። ስለዚህ በቀላሉ እቺን ፓርት እንዳለ ለአሁኑ ኮፒ ላርጋት፣ በኋላ ልጠቀማት ስለምችል ኮፒ ላርጋት ከዚህ ጌዣት ሊሂድ። ስለዚህ ጀስት ይህንን ስለሆነ እየሰራ ነው ያለ ነው አላማችን። ስለዚህ ይህን የሚመስል ነገር ማስቀመጥ አለብን ማለት ነው። ስለዚህ እሱን ካረግን በኋላ እዚህ ጋር መተን እዚህ ጋር ማስቀመጥ እንችላለን ማለት ነው። እቺ የገባዋት ምንድነች? እዚህ ድረስ ነው ያለሁት። እቺ ቅድም የሰራዋት ሪፈረንስ ነች። ማጥፋት እችላለሁ እሷን። እዚህ ጋር ካያችሁት ትንሽ እየገባ ብሏል እዚችኛዋ ግሪድ ላይ። ያው ትክክል ነው እኛ እንደሰራ ነው ነው እንደምታዩት ነው። ግን አሁን እዚህ ጋር እኛ ዎል አለች፣ እዚች ጋር ዎል ሰርተናል። ስለዚህ እዚህ ጋር ዎል የለንም። ስለዚህ ይህንን ያው ትሪም ማድረግ ትችላላችሁ። ልክ እዚህ ጋር እንዳለው እዚህ ጋር ተዘጉታላችሁ፣ እዚህ ጋር ተዘጉታላችሁ። ትሪም መደረግ አለበት ክፍተት ስለሆነ ማለት ነው። ምክንያቱም ዎሌ እዚህ ጋር ነው የሚያልቀው፣ የዚህም እዚህ ጋር ነው የሚያልቀው። ነገር ግን የኛውን እንደዚህ ዎል አድርጌ ስለሰራሁት ሙሉ ሆኗል። ስለዚህ እሷን ትሪም ብለን ኢንተር እቺን ፓርት መቁረጥ እንችላለን። እዚህ ጋር እንደገና ከታች ያለችውን ፓርት ትቆረጣለች ማለት ነው። ስለዚህ እሷንም እንቆርጣለን። ፕላስ እዚህም ጋር ይገባቻለች፣ እሷም ትቆረጣለች፣ እዚችም ጋር ትቆረጣለች። ከዛ እዚህም ጋር ያለው ይቆረጣል። ያው አክቹዋሊ እዚህ ጋር ለመቁረጥ ስለማልችል ነው፣ ምክንያቱም ኦልሬዲ እዚህ ጋር ኮኔክተር ስላልሆነ ትሪም ማድረግ አልችልም። ለዛ አንድ ላይን ዝም ብዬ ሪፈረንስ የሆነ ላይን በኋላ ማጠፋው ላይን ልስራ። አንዶ ለበለው ና ኦርቶ ላብራ። ከዛ እዚህ ድረስ ነው ጂን ልስራ። ከዛ ተመሳሳይ ሪፒት ላይን ብዬ በዚህኛውም አቅጣጫ እንደዚች አይነት ላይን የምሰራ ይሆናል ማለት ነው። እዚህ ጋር እናርጋት ላይን ብለን ከዚህ ስትሬት ትንሽዬ እንደዚህ ነገር እናርጋት። ከዛ በኋላ ትሪም እናደርገዋለን። ኢንተር እችን ፓርት ቁረጥልኝ ስንለው ይቆርጥልናል። እንደምታዩት እንደገና አሁንም ሪፒት ትሪም ብለን ኢንተር። እዚች ጋ ትንሽ እያለች እሷንም እንዲህ እንቆርጣትና እችን ፓርት
እናጠፋታለን ማለት ነው። ስለዚህ አሁን እንደምታዩት ይሄ ፓርት አያስፈልገኝም፣ አጠፋዋለሁ። ግን እዚህ ጋር ዎል አለኝ። ስለዚህ ይሄንን ወደ ዎል ቀይረዋለሁ። ዎል ካረኩት በኋላ ላይን ብዬ ያቺን ፓርት ከዚህ ተነስቼ እዚህ ድረስ ተዘጋዋለሁ ማለት ነው እንደምታዩት። በተመሳሳይ እዚህም ጋር ሪፒት ላይን ብዬ ከዚችኛዋ ሪፒት ላይን ብዬ ከዚችኛዋ ጫፍ ተነስቼ እዚህ ድረስ ዘጋዋለሁ። ያቺኛዋን ፓርት ደግሞ ከዚህ ጋር ስትረች አድርጌ እዚህ አመጣታለሁ ማለት ነው። እንደምታዩት አሁን ተቀምጧል ማለት ነው። ፕላስ እዚህ ጋር በተመሳሳይ እዚህም ጋር ብታሰምሩበት ጥሩ ነው። ላይን ብዬ የመስኮታችን ማለት ነው ቅድም እዚህ ድረስ የወላችን ኤጅ እንዲታይ ነው። በዚህም ከተመሳሳይ ሪፒት ብዬ ከዚችኛዋ ጫፍ እስከዚህ ድረስ ሰራለሁ ማለት ነው በቀላሉ። ስለዚህ ይህን ካስቀመጥኩኝ በኋላ እዚህ ጋር ካያችሁት የሰራሁት በዊንዶ ሌየር ነው። ስለዚህ ይህን ሰሌክት አረገውና እዚህ ቀስቷን ከፍቼ ዶር ሌየር አረጋታለሁ ማለት ነው። ስለዚህ መሰራት የነበረበት በዶር ስለነበር ነው። በዚህ አይነት መንገድ በርና መስኮታችንን ማስቀመጥ እንችላለን ማለት ነው። እንደምታዩት በተመሳሳይ ሁኔታ ማስቀመጥ ትችላላችሁ። እዚህ ጋር ካያችሁት ኤጇን ክፍት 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 ይላል። እዚህ ጋር መታችሁ ከፈለጋችሁ ምን ማድረግ ትችላላችሁ? እችኛዋን እንደዚህ ማስመር ትችላላችሁ። ለምሳሌ ይሄ ዊንዶ ነው። ስለዚህ ዊንዶ ላይ አድርጋችሁ እዛ ላይ ያለውን ኤግዛክት መስራት ከፈለጋችሁ ለምሳሌ እዚች ጋ እንደዚህ አድርጌ እችኛዋን እዚህ ድረስ ባሰምር ከዛ በኋላ ትሪምልና ኢንተር ከዛ እነኝን እንዳለ አጠፋቸዋለሁ። ልክ እንደምታዩት መስራት ይቻላል። በዚህም ጋር ተመሳሳይ የሆነ አንድ ላይን ብሰራ ተመሳሳይ የሆነ ሪዛልት ማግኘት እንችላለን ማለት ነው። እዚህም ጋር እዚህ ብናረግ ትሪም ቲአር ብዬ ኢንተር ኢንተር ከዛ እዚህ ያሉትን ፓርቶች መቁረጥ ማለት ነው። ልክ እንደዚህ ስታደርጉት ይቀመጥላችኋል እንደምታዩት ማለት ነው። ስለዚህ በዚህ መንገድ መስኮታችሁን መስራት ትችላላችሁ። ምንም ችግር የለውም። እናንተ በምታውቁት ሜትድ መስራት ትችላላችሁ ማለት ነው። ስለዚህ ይህንን ኦልሬዲ ይህንን የምናደርኩኝ መስኮታችንን እና በራችንን የዚህኛውን የሊቪንግ ኤሪያችንን አስቀመጥኩኝ። ተመሳሳይ ደግሞ እዚህ ጋር ሌላ እንትን በር አለን። ይሄ በር ስፋቱ 90 ሳንቲም ነው። 90 ሳንቲም ከሆነ ከዚህ ጋር ተመሳሳይ ስለሆነ ራሱ ነው እዚህ ጋር መጠቀም እንችላለን። ዋናው ማወቅ ያለብን ከዚች ከሴንተር ከውስጡ እስከ በሩ የሚጀምርበት ድረስ 231 ነው ተብለናል። ስለዚህ ይሄኛው ማለት ነው ከዚህ ከውስጥ እስከዚህ 231 ነው በሩ እስከሚጀምርበት። ስለዚህ እቺኛዋን ከፈለኩ ዶር ላይ ላርጋትና ለሆኑ ሪፈረንስ ነገር ልስራበት በፖሊሌን ከዚችኛዋ ኤጅ ወደዚህ እያሳየሁት ቀስ እያልኩኝ እየሄድኩ ደረባችሁን መሳል ትችላላችሁ። ከዛ በኋላ ስለምታጠፉት ግን አለመሳለም ትችላላችሁ። ቴክኒኩን ማወቅ ነው። 231 ነው የሚለው። ስለዚህ ከዚችኛዋ ኤጅ ወደዚህ ቀስ እያላችሁ ዶት ዶት እያደረገ ሲሄድ 231 ብለን ኢንተር ስናደርገው እዚህ ጋር ይወጣልናል። ሶ እንደምታዩት እንደዚህ ላይን ላስቀምጥ። ሌላው ይሄ በዊንዶ ሌየር ስለተሰራ ሰሌክት ላድርገውና ወደ ዶር ሌየር እንቀይረው። ከዛ ድሮይንጋችንን ስናየው ያው መግቢያው በዚህ ጋር ስለሆነ ይገለበጣል። ስለዚህ ይህንን ሮቴት ማድረግ ይኖርብናል። ስለዚህ ይህን ሮቴት እናደርገዋለን። ይህን ሰሌክት አድርገን አንዷን ጫፍ ላይ ያዝና ለምሳሌ መግቢያችን እንደዚህ አይነት ነገር ነው። ስለዚህ ወደዚህ ያዞርኩት ከዛ ካያችሁት ወደዛ ነው የሚዞረው። አከፋፈቱ ላይ ዲፍረንሽት ስለሚያደርግ በዚህ በኩል ነው አርኩ። ስለዚህ ወደዚህ ነው የሚከፈተው። ስለዚህ ይህንን ሚረር ማድረግ እችላለሁ። ሚረር ብዬ እንዳለ ሰሌክት ኢንተር ከዛ እቺን ጫፍ ለያዝና ኖ ሶሪ ሚረር ልና ይህንን ሰሌክት ኢንተር እቺን ጫፍ ለያዝና ወደዛ ስለሆነ አሁን ትክክል ነው። ከዛ ላጥፋ ወይ ኦሪጂናሉን ይለኛል። ይጥፋ የኦሪጂናሉ ዋይ ብዬ ኢንተር ባረገው እሷን ብቻ ያስቀምጥልኛል። እንደምታዩት አሁን ተቀምጣለች። ስለዚህ ኮፒ ልና ይህን ኢንተር ከዛ እቺን ጫፍ ይዝና ኦርቶን አጠፋለሁ። እንደምታዩት ሁሉም ቦታ ሰሌክት ለማድረግ ነው። ኦርቶን ካጠፋው በኋላ ኤግዛክት ለመስራት ስለሆነ እየሞከረን ያለ ነው። እዚህ ላይ ነው የሚያርፈው። ስለዚህ እዚህም ጋር መታችሁ መሀላችሁን ሰሌክት ታደርጋላችሁ ማለት ነው። እንደምታዩት አሁን ተቀምጧል። ይሄ ላይን አያስፈልገኝም፣ ስለዚህ አጠፋዋለሁ። እዚህ ጋር ደግሞ
የማይጠቅሙ ላይኖች አሉ። ትሪ የምትለዋን ነክቼ ኢንተር፣ ከዛ በኋላ ውስጡን እቆርጠዋለሁ ማለት ነው። እንደምታዩት እቺን ፓርት ግን መቁረጥ ስለማልችል ምን እናረጋለን፣ አንድ ላይን እንሰራና ቅድም እንደሰራ ነው በኋላ የሚጠፋ ላይን ነው ቆርጦ ላርጋት እዚህ ድረስ ተመሳሳይ። ከፈለግኩኝ ደግመን ላለመሳል ኮፒ ላርጋት እና ኢንተር፣ ከዚህ ጫፍ ይዤ ከዚህ ጫፍ ድረስ ላርጋት። ከዛ በኋላ ቲአር ብዬ ኢንተር ኢንተር ትሪም ማለት ነው። ከዛችን ፓርት ማጥፋት እችላለሁ። ከዛ በኋላ ይህን ሰሌክት አድርጌ ዲሌት አደርገዋለሁ ማለት ነው። እንደምታዩት እዚህም ጋር ትንሽ እየገብታለች። ይህን ትሪም ብለን ኢንተር እነኚህን ፓርቶች ማጥፋት ይኖርብናል። ሌላው ይህንንም ፓርት እዚህ ድረስ ማድረግ አለብን። ከዛ በኋላ ዎል ስለሆነ ዎል ላይ አድርገን አንድ ላይን እንደፍነዋለን ማለት ነው። እዚህ ጋር እንደምታዩት ዎል እዚህ ጋር ያልቃል። በተመሳሳይ እዚህም ጋር አንድ ዎል ይኖረኛል። ስለዚህ ያው እዚህ ጋር ትንሽዬ እንትን ትላለች ትገባለች። ስለዚህ ትንሽ እዚች ድረስ እናደርጋትና እንደምታዩት እዚህ ጋር መዝጋት ትችላላችሁ ማለት ነው። ትንሽ እንዲህ እናርጋት። ከዛ ትሪም አድርገን እቺን ፓርት እንቁረጣት። እንደገና እቺንም ፓርት እንቁረጣት። ሁለተኛ እቺንም ፓርት እንቁረጣት ማለት ነው። ስለዚህ በእንደዚህ አይነት መንገድ በራችንን ማስቀመጥ እንችላለን። ሶ በቀላሉ አሁን ይህንን ብትለኩት 90 ሳንቲም መሆን አለበት። ቅድም ሳለካ ስለሰራው ነው። እዚህ ጋር ብለካት ከዚህ እዚህ እንደምታዩት 90 ሳንቲም መሆን አለበት ማለት ነው። ስለዚህ በእንደዚህ አይነት መንገድ በራችንን ማስቀመጥ የምንችል ይሆናል ማለት ነው። በተመሳሳይ እያየን ሁሉንም በራችንንና መስኮታችንን ማስቀመጥ መቻል አለብን ማለት ነው። ስለዚህ ይህንን ሜትድ እየተጠቀማችሁ መስኮታችሁን፣ በራችሁን፣ ጀስት ቦታችሁን እያያችሁ ማስቀመጥ ትችላላችሁ። ለእናንተ ብዙ አዳጋች አይደለም ማለት ነው። ስለዚህ በዚህ አይነት ሜትድ የተቀሩትንም የምናስቀምጥ ይሆናል። ስለዚህ ከዚህ አሁን የምንሰራቸውን ትንሽ ፍጥነቴን ጨምሬ ቶሎ ቶሎ ለመስራት ሞክራለሁ ማለት ነው፣ ጊዜ ላለመፍጀት። ስለዚህ ወደ ድሮይንጋችን እየተመለሰን እያንዳንዱን እዚህ ጋር የምንሰራቸውን ነገሮች ደጋግማችሁ መስራት ይኖርባችኋል፣ ፕራክቲስ ማድረግ አለባችሁ ማለት ነው። ስለዚህ የቀሩትን መስኮትና በር የምንሰራ ይሆናል ማለት ነው። ሶ ፒዲኤፋችንን እያየን ሶ እዚህ ጋር ደግሞ ለዚህ ለማስተር ቤድሩሙ እዚህ ጋር መስኮት አለን። ትንሽ ወጣ ያለች ፓርት አለች። እንደገና ደግሞ እዚህ ጋር ይሄ ልብስ ማስቀመጫ ምናምን አለ አይደል? ቤድሩም ውስጥ እንደሱ አይነት ነገር ነው። በዚህ በኩል ደግሞ ማስተር ባዝ አለ፣ ወይም ደግሞ ለማስተር ቤድሩሙ ሽንት ቤት እና ሻወር ቤት በዚህ ጋር አለ። ስለዚህ እሱን የምንሰራ ይሆናል ማለት ነው። እዚህ ጋር ይሄ በረንዳው ነው እንዳለ፣ ይሄ በረንዳ ነው። እሱን መጨረሻ ላይ ሀች እናደርጋቸዋለን እነሱን ነገሮች። ስለዚህ ሌላው እዚህ ጋር የምንሰራቸው ነገሮች ቢኖሩ እቺ ያለችበትን ፖዚሽን ማወቅ አለብን። እቺኛዋ እዚህ ያለችዋ ከዚህ ወደዚህ ስለሌለን ግዴታ ከዚህ ደምረን ማግኘት አለብን። እዚህ ጋር ውስጥ ለውስጥ 231 ተብለናል። የሆነ ካልኩሌተር ንክፈትና 231 ሲደመር የበሯ 90 አለ ሲደመር ከዛ ደግሞ እስከ እሱ ድረስ 169 አለ። ስለዚህ እዚህ ጋር እንደምታዩት 490 ነው እስከዚችኛዋ መስኮት ድረስ 490 ነው። ስለዚህ ከዚህ ወደዚህ 490 የሚባል ስፔሲፊክ የሆነ ነገር ማግኘት አለብን። ወይም በቀላሉ ምን ማድረግ እንችላለን? እዚህ ጋር 580 ነው 580 ከዛ ውስጥ ለውስጥ እናደርገው 580 ና 580 ሲቀነስ ውስጥ ለውስጥ ስናደርገው ከዚህ 10 ከዚህ 10 20 መቀነስ ነው። ስለዚህ 20 ስንቀነስ 560 ነው። ስለዚህ 560 ሲቀነስ 490 ከዚህ ፓርት ወደዚህ ገብቷል ማለት ነው። በዚህም ማግኘት ይቻላል። ስለዚህ ያው እንደፈለግ ነው መጠቀም እንችላለን። ወይ ወደዚህ ወይ ደግሞ ከዚህ ወደዚህ መለካት ትችላላችሁ። ስለዚህ እኔ አሁን ለምሳሌ ውስጥ ለውስጥ 580 ነው። ስለዚህ ሴንተር ቱ ሴንተር 580 ስለሆነ ውስጥ ለውስጥ ስናደርገው 20 ስንቀንስ 560 ይሆናል። 560 ካለን 560 ሲቀነስ እዚህ ጋር የደመር ናቸው ማለት ነው። ወይም 490 ሲቀነስ 560 ስናደርገው ኦልሞስት 70 አካባቢ ነው ማለት ነው ከዚህ ወደዚህ የገባው። ስለዚህ ከዚህ ከውስጥ ኮለን ወደዚህ 70 ገብቷል። ስለዚህ ይሄ ነው ማስተር ቤድሩማችን። ወደዚህ 70 ከገባ
ተመሳሳይ ውልን በል በውልም ሊሆን ይችላል በምንም በኋላ ላይ እስካልፈለግ ነው እናጠፋዋለን። ወደዚህ እያሳየ ነው ሰባ እንለዋለን። ስለዚህ በኋላ ላይ ስለምናጠፋው ዝም ብለን እንደዚህ አይነት ሪፈረንስ እንስራ። ተጨማሪ ሌላው ከዚህ ጋር ካያችሁት ከዚህ ከውስጥ እስከዚህኛው የሆሌ ጫፍ ድረስ ወር መስኮት የመስኮቴ ስፋት እዚህ ጋር እንደምታዩት 150 ሴንቲሜትር ነው፣ ወይም ሜትር ከ50 ማለት ነው፣ 150 ነው። ስለዚህ በተመሳሳይ እሱንም እንሰራለን። ተመሳሳይ ላይን ብለን በተመሳሳይ ከዚህ ጋር ወደዚህ እያሳየ ነው 150 ብለን እንጽፋለን። ኢንተር ሶ እንደምታዩት መስራት ይችላል ማለት ነው። በኋላ ላይ እናጠፋቸዋለን እነኝን ላይኖች። ሌላው የሚያስፈልገን ነገር የለም። ስለዚህ እዚች ጋም ትንሽ እየወጣ ብላለች። ያው እሷን እዚህ ጋር ስለማናቃት ዳይሜንሽኗን ያው ራሳችን እንገስ ማድረግ እንችላለን። እዚህ ጋር ከዚህ ወደዚህ 150 ነው። እዚች ጋር አንድ 10 ሳንቲም ማስቀመጥ እንችላለን ማለት ነው። እዚች ጋር አሁን እስከዚህ ከሰራም በኋላ ከዚህ ወደዚህ 20 ሳንቲም አለን። ስለዚህ ኦፍሴት ብለን 20 ኢንተር ከዚችኛዋ ወደዚች 20 አለችን 20 ሳንቲም ወሏ ማለት ነች። ሶሪ እዚህ ጋር እኔው መጀመሪያ 20 መሆኑን እቺ እዚህ ጋር ያለችዋ መስኮታችን ነው። ያው ውስጥ ስለምትሆን 15 ሳንቲም እናርጋት። ስለዚህ እዚህ ጋር ኦፍሴት ብለን 15 ወይም 20ም ብናረገው ችግር የለውም። እንደ እንትኑ 20 ብናረገው 20 ሳንቲም ማለት ነው። ከዚች እዚች 20 ይሆናል። ከዛ እዚህ ውስጥ ነው መስኮታችን ያለው። ፕላስ እዚች ጋር የተወሰነች ጠርዝ እናውጣላት ዝም ብለን ከዚች እዚች አንድ 20 እንኳን ቢሆን ብለን ብናስብ፣ ወር 10 ሊሆን ይችላል። ለምሳሌ 10 ባረገው እችላለሁ እስከዚህ ድረስ ይችኛውም የዚህ ጫፍ ድረስ ማለት ነው። ከዚህ ውስጥ መስኮት አለኝ ቅድም እንደሰራ ነው። ከፈለጋችሁ በፖሊ ላይን ከፈለጋችሁ በላይን ይችኛዋን ማስረዘም ትችላላችሁ፣ ወይም ደግሞ በቀላሉ ሞዲፋይ ብላችሁ ኤክስቴንድ ሪፈረንስ እንዲሆነ ነው ኢንተርቪዬ ይችን ፓርት ማሳደግ ትችላለሁ። ሞዲፋይ ኤክስቴንድ እንበለውና የዚህ ድረስ ኢንተር ማሳደጋዎች ነው እዚህ ድረስ። ከዛ እዚህ ጋር መስኮት ይገባል ማለት ነው። መስኮታችን እዚህ ጋር እንዳየ ነው 150 ነው። ያው 150 ከዚህ ነው እኔ 10 ስለ 140 አካባቢ ነው ማለት ነው። ስለዚህ 140 መስኮት ሰራለሁ። እዚህ ጋር መጣና በተመሳሳይ እችኛዋን ወደ ምን ቀይራታለሁ፣ ወደ ዊንዶ ቀይርና ላይን ብዬ እዚህ ጋር እንደምታዩት 20 ሳንቲም ከዛ ኦፍሴት ብዬ በ140 ከዛ ከዚህ ወደዚህ ያስቀምጣለሁ። ከዛ ላይን ብዬ አንድ ላይን እዚህ ጋር አሰምርና መሀል ለመሀል ኦፍሴት ማድረግ እችላለሁ። በየሁለት ሳንቲም ኦፍሴት ካረኩኝ 2 ኢንተር። ስለዚህ ከዚህ ወደ ላይና ከዚህ ወደ ታች፣ ከዚህ ወደ ላይ፣ ከዚህ ወደ ታች ይበቃናል። ስለዚህ ቺን ካስቀመጥን በኋላ ቺን ኮፒ ፔስት ማድረግ እንችላለን። ኮፒ እናርጋት ለአሁኑ ኢንተር። ከዛ ከዚችኛዋ የታችኛዋን ጫፍ ይዤ ወርቶን አጠፋና እዚህ ጋር አምጥቼ ቁጭ ሳረጋት ሄዳ ግጥም ትልልኛለች ማለት ነው። እንደምታዩት ቅድም እንዳልኳችሁ ከፈለጋችሁ ላዩ ላይ ሬክታንግል እንደዚህ መስራት ትችላላችሁ። ፕላስ እንቅድም እንዳደረግ ነው አንድ ላይን ፈጥረን ትንሽዬ ከዚችኛዋ ወደዚህ ገባ ብለን እዚች ድረስ ኦርቶ አብርተን ዝም ብዬ በገስ ነው እየሰራ ያለሁት። ከዛ በኋላ ትሪም አርጌ ኢንተር እነኝም ፓርቶች ማጥፋት እችላለሁ። ከዛ በዚህም ጋር ተመሳሳይ የራሳችሁ የሆነ ቴክኒክ ነው። ያው ቅድም መጀመሪያ እንዳስቀመጥኩትም ብታስቀምጡ ያው መስኮት ነው። ከፈለጋችሁ ያምራል ብላችሁ ካሰባችሁ ደግሞ በምፈልጉበት ቴክኒክ መቀየር ትችላላችሁ። እኔ ለምሳሌ እንደዚህ አድርጌዋለሁ። እዚህ ጋር እንደምታዩት እቺ መስኮት ነች። ለዚህ ለቤድሮሙ የምታገለግል መስኮት ነች። በተመሳሳይ ከዚህ ወደዚህ ደግሞ ያው እቺ እንደምታዩት 20 ሳንቲም ነች። ከዚህ እዚህ ያው እንትኑ ማየት ነው። እቺ 15 ሳንቲም ነች። ይሄ 20 ሳንቲም ነው። ስለዚህ 20 ሳንቲም ወደዚህ ያለኝ ትንሽዬ ብቻ ነው እንዲገባ የሚለው። ስለዚህ እዚህ ጋር እንደምታዩት ኦፍሴት ብዬ 20 ብዬ ኢንተር ከዚችኛዋ ወደዚች
ማረግ እችላለሁ። እቺን እየሰራው ነው። በተመሳሳይ ደግሞ የሚቀረኝ ነገር አለ። ወደዚህ ከመስኮቱ እኩል ሆኖ በዚህ በኩልም የተወሰነ ሄድ የሚላለ ለሽንት ቤቱ በር አካባቢ ድረስ ማለት ነው። ዋናው የሽንት ቤቱ በር 70 ሳንቲም መሆን አለበት። ወደዚህ ደግሞ እንደምታዩት 150 መሆን አለበት ይለናል። ስለዚህ ቀላለው ሄድ መስራት እዚህ ጋር ነው ያለሁት። ወደዚህ 150 መሆን አለበት። ስለዚህ በተመሳሳይ ስንሰራ ሁሌም እያየን ዳይሜንሽኑን ከዚህ ችኛዋ ጫፍ ወደዚህ ነው 150። ስለዚህ ላይን ልበልና ከዚህ ችኛዋ ጫፍ ወደዚህ እያሳየሁት 150 ነው። ኢንተር። እንደምታዩት ቦታውን አግኝቻለሁ። እንደዚህ ነገር እናርግና እናጠፋታለን። ሌየሮቹንም እንቀያይራቸዋለን። እዚህ ጋር ነኝ ጨረስኩኝ። እንቆራረጣለን። አሁን እዚህ ጋር እንደምታዩት ስትሪም ልና ኢንተር። እቺ ፓርት የለችም። እንደገና ደግሞ እቺን ፓርት የለችም፣ ምክንያቱም እዚህ ጋር በር ነው ያለን። ሶ በዚህ አይነት መንገድ መቁረጥ እችላለሁ። ይሄን ላጥፎ እንደምታዩት እዚህ ጋር ደግሞ እቺ ዎል ልች። ስለዚህ እቺን ሰሌክት አድርጌ ቀስቷን ከፍቼ ዎል አድርገዋለሁ። ከዛ በተጨማሪ እነኚህን ደግሞ ወደ ላይ የወጣውን ማሳነስ አለብኝ። እዚህ ጋር ባይገልጽልኝም ምንም አይነት ዲስታንስ ግን ማሳጠር አለብኝ፣ ያው ትንሽ ስለሆነች። ለምሳሌ እዚች አካባቢ መሆን ትችላለች፣ ወይም ደግሞ ትንሽ እየወረድ ስል እዚችም አካባቢ መቀመጥ ትችላለች። ስለዚህ እነዚህ ካረግን በኋላ ትሪም ቲአር ብዬ ኢንተር ይህን ፓርት ቆርጠዋለሁ፣ ይህን ፓርት ቆርጠዋለሁ። ከዛ በኋላ ቢጫ የነበረውን ወል አረገውና ደፍናት አለው ማለት ነው እንደምታዩት። ስለዚህ በቀላሉ እዚህ ጋር ያለውን ነገር ዝም ብላችሁ የሚመስለውን ነገር ሞዴል ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ከፈለጋችሁ እቺን ቦክስ መስራት ከፈለጋችሁ ተመሳሳይ በሬክታንግል አድርጋችሁ መስራት ትችላላችሁ። ከዚህ ጃፍ ይዛችሁ እዚህ ድረስ ዝም ብላችሁ እዚህ ድረስ አድርጋችሁ ተመሳሳይ አሁንም ሬክታንግል ብላችሁ ከዚህ ጫፍ እዚህ ጫፍ መስራት ትችላላችሁ። አክቹዋሊ ይሄ እነኚህ ማቴሪያል ናቸው። ስለዚህ ማቴሪያል ማድረግ አለብኝ ሌላ። ለምሳሌ ፈርኒቸር የሚባል ነገር ሌላ ፈርኒቸር የሚባል ሌየር አስገባና ለምሳሌ ቢጫ የነበረውን እንደዚህ አይነት ከለር ማድረግ እችላለሁ። ከዛ ኦኬ እለዋለሁ። ከዛ እነኚህን ሁለቱን ሰሌክት አድርጌ ፈርኒቸር አደርጋቸዋለሁ ማለት ነው። እንደምታዩት ፈርኒቸር ሆነዋል። ሌላው ውስጡ ያሉትን ነገሮች መስራት ትችላላችሁ። ያው ከዚህ ተነስታችሁ ኦርቶ ነጥፉትና አንደኛው እዚህ ድረስ ነው፣ ሁለተኛው ደግሞ ከዚህ ተነስቼ እዚህ ድረስ ነው። ተመሳሳይ በዛኛውም ከለመድገም በዚህ እዚህ ድረስ እና ሪፒት አድርጌ ከዚችኛውም ጫፍ እዚህ ድረስ አድርጌ ፈርኒቸር እንደዚህ አድርጌ ማስገባት እችላለሁ እንደምታዩት። ከዛ በኋላ ደግሞ በር ይቀረኛል። በዚህ ጋር በር አለችኝ ዝች ጋር። ስለዚህ እዚህ 70 ሳንቲም በር ነው ተብሏል። ካስታወስን ይሄኛውን አንድ የሮቴት እናርገውና እንለካዋለን። ኢንተር። ከዚህ ጋር ይዘ ነው እንዲቀጥ እንዲል እናርገው። ሶሪ ኦርቶ እናብራ እንዲሁን። ከዛ ይሄንን ብንለካው ስንት እንደሆነ ማወቅ ይኖርብናል። እዚህ ጋር ብንለካው ሪፒት ሊኒየር ብለን ከዳርኛው እስከዚህ ከለካ ነው 90 ሳንቲም ነው። ስለዚህ እኛ ደግሞ መስራት የፈለግ ነው እዚህ ጋር 70 ሳንቲም ነው። ስለዚህ ደግመ መስራት አይጠበቅብንም። ባይዞ ስኬል ማድረግ እንችላለን። ይህ እንዳለ ሰሌክት አድርጉት፣ ወይም ደግሞ እዚህ ጋር እንደምታዩት ሞዲፋይ ውስጥ ግቡና ስኬል በሉት። ስኬል ካላችሁት በኋላ ኦብጀክት ስቱኝ ሲል ይኸው ኢንተር። ከዛ ቤስ ፖይንት ስቱኝ ሲለን ቤስ ፖይንታችን ለምሳሌ እች ይለያዝ። ከዛ በኋላ እንደምታዩት ስኬል ፋክተር ስጡኝ ይላል። እኔ ስኬል ፋክተር ሳይሆን ሪፈረንስ ነው የምሰጠው። ስለዚህ አር ብዬ ኢንተር እለዋለሁ፣ ሪፈረንስ ማለት ነው። ሪፈረንስ ስጠኝ ሲለኝ ከዚህ ጫፍ ከዳርኛው እስከዚህ ጭኛ እለዋለሁ። ስንት ላርግልህ ሲለኝ 70 እለዋለሁ። ኢንተር ሳረገው 70 ሳንቲም ይሆናል። አሁን ይህን እንዳይሚሽን ብዬ ብለካው እዚህ ጋር ብንለካው 70 ይሆናል ማለት ነው። ስለዚህ በዚህ አይነት መንገድ ስኬል ማድረግም ትችላላችሁ፣ ደግማችሁ መስራት ትችላላችሁ፣ እንደ ፍጥነታችሁ መጠቀም ትችላላችሁ። ሶ አሁን ወደዚህ
ሮቴት እናደርገዋለን። ሮቴት ከዚህ ጊዜ እንደምታዩት ጀስት እንፈልገውን አቅጣጫ እስካገኝ ሮቴት አደርገዋለሁ። ይሄ ነው ፕላስ ወደዚህኛው ነው የዞረው። ስለዚህ ሚረር ማድረግ ይኖርብኛል። ሚረር እላለሁ። ይህንን ኦብጀክት ኢንተር ከዚህ ጋር ቢይዘው ወደዚህ ማዞር እችላለሁ። እንዲጠፋ ከፈለጉ ወይ ብዬ ኢንተር ስለው ይጠፋልኛል ማለት ነው። ስለዚህ እንደምታዩት ማስቀመጥ እችላለሁ። ስለዚህ በዚህ አይነት መንገድ በቀላሉ ማስቀመጥ የምችል ይሆናል ማለት ነው። ስለዚህ ይህን ካስቀመጥኩ በኋላ እዚህ ከመስኮት መምትቼ እዚህ ጋር ቁጭ ማድረገው። ስለዚህ ይህንን እንደዚህ አድርጌ ኮፒ ለዋለው። ኮፒ ካልኩ በኋላ እጅን ትራፊዝ እና ኦርቶን አጥፍቼ በቀላሉ እዚህ ጋር መጥቼ እዚህ ጋር ማስቀመጥ እችላለሁ ማለት ነው እንደምታዩት። ስለዚህ በዚህ አይነት ሜትር ማስቀመጥ እችላለሁ። እዚህ ጋር ወል የለኝም። እዚህ ጋር እንደምታዩት እዚህ ጋር ነው ወሉ ያለው። እዚህ ጋር ወል የለኝም። ስለዚህ በደንብ ዙም አድርገን ቼክ ማድረግ ትችላላችሁ። እዚህ ጋር በጣም ዙም አረኩት። ስለዚህ እዚህ ጋር ካያችሁት እዚህ ጋር ወል የለንም። ስለዚህ እነኚህ ፓርቶች አይኖሩኝም፣ ማጥፋት አለብኝ። ያሉበትን ብቻ እጨምራለሁ ማለት ነው። በኋላ ላይ እያየው እጨምራለሁ። ስለዚህ በሬ እዚህ ጋር ነው። አሁን ካያችሁት እዚህ ጋር ነው። ከዛ እዚህ ጋር ወረድ ያለ ወል አለኝ፣ ቅድም እዚህ የሰራ ነው ማለት ነው። ይሄ ወደዚህ ወረድ ይላል፣ ወደ ታች እንደምታዩት ወረድ ይላል። እዚህ ጋር እስከዚችኛው አይ ቲንክ እስከዚችኛው ኮለን ኤጅ ድረስ ወረድ ይልና መስኮት ይጀምራል። ስለዚህ እሷንም መስራት ትችላላችሁ። ጀስ ወሎ ከዚህ ጋር ትነሳላችሁ፣ ወደ ታች ነው። ኦርቶ ታበሩና ከዚችኛዋ ላይን ስትሬት ነው የምትሆነው። ስለዚህ እዚህ ድረስ ትሰራላችሁ። ከዛ ያው ተመሳሳይ ኢንተን ስለሆነ እዚህ ጋር ቺን ትሪም ማድረግ አለብን። ትሪም ብለን ኢንተር ኢንተር፣ እቺ ክፍት መሆን አለባት። ከዛ ከዚህ ደግሞ ወደዚህ ኦፍሴት እናደርገዋለን በሀያ ኦፍሴት ብዬ ሀያ። ከዛ ከዚችኛ ጫፍ ወደዚህ ስታረጓት ትገጥማለች። እንደምታዩት መግጠም ነው። ከዛ በኋላ መስራት ይኖርብናል ማለት ነው። እዚህ ጋር በስትክክል ተቀምጧል። ይህን ስለደረብንበት ነው። እዚህ ጋር አንድ እንደዚህ ላይናለች። ስለዚህ ከፈለጋችሁ ደርባችሁ ላዩ ላይ ማስመር ትችላላችሁ፣ እሷኛዋ እንድትታይ ማለት ነው። እንደምታዩት ይታየናል አሁን። ከዛ በኋላ እዚህ ጋር እጅን አስቀምጫለሁ። እንደምታዩት እቺ ፓርት ነች። እቺ እንዘጋታለን ውላችንን። ከዛ መስኮት ይጀምራል እዛ ጋ። ከዛ የሽንት ቤቱ የማስተር ቤድሮሙ ሽንት ቤት መስኮት አለች እዚች ጋ። እቺ እንደምታዩት መስኮት ነች። አይ ቲንክ ዳይሜንሽኗ የለም እዚህ ጋ ቼክ ለማድረግ። እዚህ ጋ እንደምታዩት የለም። ስለዚህ ስለሌለ በራሳችን እንሰራታለን ማለት ነው መስኮቷን። እዚህ እንሰራታለን በራሳችን ችግር የለውም። ስለዚህ ከዚህ ጫፍ እስከዚህ ድረስ 200 ነው ይላል። እዚች ጋር የተወሰነች መስኮት መስጠት እንችላለን ማለት ነው። እዚህ ጋር እንደምታዩት ውል አለ። እዚህም ጋር በተመሳሳይ ለምሳሌ እንቆርጠዋለን። ከዚህ ጋር ብንጀምር እዚህ ጋር እንደምታዩት እንዲህ ነገር እናርገውና ኦፍሴት ብለናት አያ ነች ኢንተር ከዚህ ችኛዋ ጫፍ ወደዚህ አለ ማለት ነው። ከዛ ትሪም እናረጋት ና ሶሪ ትሪም እንላለን። ቲአር ኢንተር ብለን እነኚህ ፓርቶች የምንቆርጥ ይሆናል። ይሄ የማያስፈልገንም እዚህ ድረስ ነው፣ እንቆርጠዋለን። እነኚህና እነኚህም ይጠፋሉ ማለት ነው። ከዛ ይሄን ካስቀመጥን በኋላ ከዚህ ችኛዋ ወደዚህ የተወሰነ ኦፍሴት እናደርጋለን። ከዚች እዚች ማለት ነው። ለምሳሌ ከዚችኛዋ ጫፍ እስከዚችኛዋ ጫፍ ያለችዋ በራሳችን ቅድም እንዳልኳችሁ ማድረግ እንችላለን። ስለዚህ ኦፍሴት ወይም ደግሞ ኮፒ ማድረግ ትችላላችሁ። ስለዚህ ይሄን ሰሌክት አድርጌ ኢንተር ከዚህ ጫፍ ወርጄ እዚህ ድረስ ማድረግ እችላለሁ። ለምሳሌ 60 ሳንቲም ኦር 50 ሳንቲም ሊሆን ይችላል። እኔ 60 ባረገው ወደ ታች 60 ብዬ ኢንተር ባረገው ልክ እንደዚህ መቀመጥ ይችላል። ትንሽ የበዛ ከመሰላችሁ 50 ሳንቲም ማድረግ እንችላለን፣ ኦፍሴትም ማድረግ እንችላለን። ኦፍሴት ብለን 50 ኢንተር ከዚችኛዋ ጫፍ ወደዚህ ብናደርገው 50 ሳንቲም መስኮት ይኖረናል። እዚህ ጋ ይሄ እዚህ ጋ ዘግቷል። በቃ ባጭሩ በቀላሉ መስራት የምንችል ይሆናል ማለት ነው። እንደምታዩት ይሄ ፓርት ወደዚህ
ገባ ስላለ ቺፕ ፓርት ወደዚህ ገባ ማድረግ እንችላለን። ያን ለማድረግ ኤክስቴንድ ማድረግ ትችላላችሁ። ኤክስቴንድ ብላችሁ እዚህ ድረስ ኢንተር፣ ይህንን ላይን እዛ ድረስ ማሳደግ ትችላላችሁ። ከዛ እዚህ ጋር መስኮት አለን፣ እየሰራ ነው በ50 ሳንቲም ስለሆነ እቺን ወደ 50 ሳንቲም መቀየር እንችላለን። ስለዚህ መስራት እንችላለን ለብቻውም። ጀስት መስኮት ስለሆነ ይህንን ወል የሚለውን ወደ ዊንዶው እንቀይረው እና እዚህ ጋር እንደምታዩት 20 ኢንተር ኢንተር እናደርገዋለን። ከዛ በኋላ ኦፍሴት ብለ ነው በ50 ሳንቲም ኢንተር ከዚችኛዋ ጫፍ ወደዚችኛው ጫፍ ኢንተር ካረግን በኋላ ላይን ብለን አንድ ላይን እዚህ ጋር እናሰምራለን። ከዛ ኦፍሴት በ2 ሳንቲም 2 ኢንተር ብለን ከዚችኛዋ ወደዚህ ከዚህ ወደዚህ አንድ ምንጨምር ከሆነ ከዚች ወደዚችና ከታችም ወደ ታች እንጀምራለን። ከዛ በኋላ አንድ ሬክታንግል ቅድም ስንሰራ እንደነበረው ዝም ብዬ እኔ እንደዚህ አይነት ሬክታንግል ልስራ። ከዛ በኋላ ሮቴት ይሆናል። ስለዚህ ሮቴት ብዬው እቺን ጫፍ ኢንተር ለውና እንደምታዩት ወደ እንፈልግበት ሼፕ ሮቴት አደርገዋለሁ። ከዛ በኋላ ይህንን ኮፒ አደርገውና ማስቀመጠው ቦታው ላይ ለምሳሌ ከዚህ ጫፍ ቢይዘው እዚህ ጋር መታውና ኦርቶን አጠፋለሁ። ስለዚህ በቀላሉ የምፈልግበት ቦታ ጋምጥቼ አስቀምጣለሁ ማለት ነው እንደምታዩት። ስለዚህ በእነዚህ አይነት መንገድ ጀስት ፕላናችንን ማስቀመጥ እንችላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ኦልሬዲ አስቀምጫታለሁ ማለት ነው። እነኚህ ባዝ እቃዎቹ ምናምን ኦር አጠቃላይ ማቴሪያሎቹ መጨረሻ ላይ የሚገቡ ነገሮች ናቸው። ስለዚህ ብዙ መጨነቅ የለብንም። ልክ እንደዚህ ከሰራን በኋላ ጀስት የወላችንን ቲክነስ ብናተልቀው እዚህ ሌየራችን ጋር መተን ወላችን ጋር ሄደን እዚህ ጋር ያለችዋን ቲክነስ ትንሽዬ ማተለቅ እንችላለን። ወደ 40 ሳንቲም እንኳን ብናተልቃት እንደምታዩት በደንብ ይታያል። ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው። ስለዚህ በቀጣይ ደግሞ መስኮትና በሩን በዚህ መንገድ አሳይቻችኋለሁ። በቀጣይ ደግሞ ከዚህ ቀጥሎ ያለውን የምናይ ይሆናል። መስኮትና በሩን የቀሩትን እናንተ ፕራክቲስ እያደረጋችሁ መስራት ይኖርባቸዋል፣ መጨረስ ይኖርባቸዋል። እኔ በሚቀጥለው ክፍል ሳሳያቸው ኦልሬዲ ጨርሼው ነው ወደ ቀጣይ ክፍል የምንሄደው ማለት ነው። እዚህ ላይ ጊዜ ማቃጠሉ ብዙ አስፈላጊ ስለማይሆን ፕራክቲስ ማድረግ ይኖርባቸዋል። ጥያቄ ካላችሁ ወይም የሚከብዳችሁ ነገር ካለ ቴሌግራማችን ላይ ቴሌግራሜ ላይ ወይም ደግሞ ኢሜይሌ ላይ አታች ማድረግ ትችላላችሁ። እንዲሁም ዩቲዩብ ቻናላችንን ሰብስክራይብ በማድረግ አዳዲስ ቪዲዮዎችን ማየት ትችላላችሁ። ባባይ ቻው።